ሰላም እንዴት ናችሁ? ሚላ ነኝ። በቀደመው ቪዲዮ እስከ ኤችቲኤምኤል ኢንትሮዳክሽን፣ ኤዲተሮች፣ ቤዚክስ፣ ኤለመንትስ፣ አትሪቢዩትስ፣ ሄዲንግ፣ ፓራግራፍ ስታይል የሚሉትን አይተናል እና በዛሬው ቪዲዮ ደግሞ ኤችቲኤምኤል ፎርማቲንግ እና ኮቴሽንስ በዚህኛው ፓርት 3 ቪዲዮ አሳያችኋለሁ ማለት ነው እና ተመልካች ወይም የዚህ የገዳም ቴክኖሎጂ ቻናል ተከታታዮች ቪዲዮዎቹን በጣም ማለት ቦሪንግ ብዙ ሰዓት የሚሰራቸው ነገሮች ብዙ ሰዓት እየፈጁ ምናልባት አሰልቺ እንዳይሆኑባችሁ አጠር ባለ በፓርት ላይ አቀርብላችሁ ወስኛለሁ እና ተከታተሉኝ። ሰብስክራይብ ማድረግ፣ ላይክ ማድረግ፣ ሼር ማድረግ እንዳትረሱ። እንደነገርኳችሁ ይሄ ቻናል ተከታታይ የዌብ ዴቨሎፕመንት ትምህርት ቀጣይነት ያለው ቪዲዮ እንደምለቅ ተናግሬያለሁ በዚህ ባለው ቪዲዮ። እናም እናንተም አበረታቱ። ኮሜንት ላይ ደግሞ በቃ ይሄ መጨመር አለበት፣ ይሄ ነገር መቅረት አለበት የምትሉት ምናልባት እያስጠላችሁ ቦሊንግ ይሄኛው ፓርት አሪፍ ነበር ግን ይሄኛው ቢቀር እንደዚህ ምናምን የምትሉኝ ነገር ካለ እዛኛው ላይ አስቀምጡኝ። ሁሉም አስተማሪ ለሁሉም ተማሪ እኩል እንትን ይላል ማለት አይደለም እና ኮሜንታችሁ ይጠቅመኛል። ማስተካከል ያለብኝ ነገር ካለ እነሱ ነው። ቀጥታ ወደ ትምህርቱ ስናልፍ ዛሬ ኤችቲኤምኤል ፎርማቲንግ ነው የማስተምራችሁ። ኤችቲኤምኤል ፎርማቲንግ ማለት አሁን ለምሳሌ የምንጽፋቸው ወይም ዌብሳይታችን ላይ ኮንተንታችን ምን መምሰል አለበት፣ የምንጽፈው ነገር በምን መውጣት አለበት፣ በምን መልኩ መውጣት አለበት። አሁን ለምሳሌ ወርድ ላይ አሁን የሆነ ቴክስት ጽፈን ያ ቴክስት እንትኑን እናስተካከላለን ማለት ፎንት ሳይዝም ይሁን የፎንት ሳይዝ፣ ፎንት ፋሚሊ እነዚህ ነገሮች አሉ። በነዛ ጎን ደግሞ ቴክስቱ ምን አይነት መልእክት ያስተላልፋል። አሁን ለምሳሌ ኢምፖርታንት ቴክስቶች አሉ። አሁን ለምሳሌ ኢምፖርታንት ቴክስት አሁን ስትሮንግ የሚባል ታግ አለ በኤችቲኤምኤል ስንመጣ። እነዚህ ዌብሳይታችን ትምህርታዊ ዌብ አሁን ልክ እንደዚህ አይነት ዌብሳይት እየሰራን ከሆነ ዴቨሎፕ የምናደርግ ከሆነ እነዛ ውስጥ የምንጠቀማቸው ነገሮች አሉ። ዋርኒንግ እንደዚህ ማድረግ የለባችሁ ማስጠንቀቂያ የሚሰጡ ነገሮች፣ የሆነን ነገር ደግሞ ምናብራራ ነገር ከሆነ እነዛን ነገሮች ለመጠቀም ምን የሚባል እንትን አለ ኤችቲኤምኤል ፎርማቲንግ የሚባለው በኤችቲኤምኤል ስር አንድ በጣም የምንማርበት እንትን ነውና ወደ ቀጥታ ወደ እነዚህ ወደ ፎርማቲንግ ወደ ተባለው እንትን እንግባ። የመጀመሪያዎቹ ኤችቲኤምኤል አሁን ቢ የምንለው ታግ አለ ኤንድ ስትሮንግ ኤለመንትስ። the HTML B element defines bold text። ቦልድ ቴክስትን ምን ያደርግልናል? ዲፋይን ያደርግልናል ማለት ነው። ይሄ ቢ የምንለው ታግ without any extra importance ያለምንም ከሌላ ጥቅም ውጭ በቃ ቴክስቱን ቦልድ ለማድረግ ብቻ ነው የምንጠቀመው። ይሄን ቢ የሚባለውን ታግ ወይም ኤለመንት ማለት ነው። አሁን ለምሳሌ ቢ ታግ this text is bold ታይም ወይ ሰዓት ላይ እንዳልወስድባችሁ ኮፒ ላድርገው ይሄን ነገር እና ከዚህ በፊት ስንሰራ የነበረው እንትን ላይ አስገብተን ቼንጁን እንያ። አሁን ይሄ ከዚህ በፊት የነበረ ስንሰራ የነበረው ነው። በዛው ላይ እንቀጥል። ብዙም ግራ እንዳይላችሁ ሴቭ እናድርገውና ሪፍሬሽ እናድርገው። መተን ከዚህ በፊት ስንሰራበት የነበረው ማይ ዌብሳይት የሚለው ወይም በቀደም ስንሰራ የነበረው ነው። እንትኑን ልቀይረው፣ ባክግራውንዱ በጣም እንትን እንዳይል ብዙም እንዳይላችሁ ላጥፋውና በቀደሙ ስላስተማርኳችሁ ይሄኛው ብዙም ግራ አይላችሁም ለማሳየት ስለሆነ እሺ እመጣና እዚህ ጋር ሪፍሬሽ አድርጌው ይሄው ልክ እንደምታዩት ባክግራውንዱ ነጭ ሆኗል። ያው this text is bold እዚህ ጋር ታች ይታያል። this text is bold ከኢሜጁ ጎን ማለት ነው። ኦኬ ወደ ታች ላድርገውና ምን እንጠቀም
ብሬክ ታግን ልጠቀምና ወደታች ከኢሜጁ ወደታች ወይንም ኢሜጁን ሪሙቭ ላድርገው በጣም እንዲታያችሁ። ዋው ያው ዚስ ቴክስት ኢዝ ቦልድ አይታችኋል። ከሎጊን ከሚለው በታች ዚስ ቴክስት ኢዝ ቦልድ ያለ ምንም እንትን ቢን ታግ በመጠቀም ማለት ነው። የቢ ታግ ጥቅሙ የቢ ኤለመንት ጥቅሙ በቃ የምንጽፈውን ኮንተንት ቦልድ ለማድረግ ነው ማለት ነው። እሺ በዚህ መልኩ ይሄን ካየን HTML ስትሮንግ ኤለመንት የሚለውን እናያለን። ስትሮንግ ኤለመንት ዲፋይን ስትሮንግ ቴክስት ዊዝ አድድ ሴማቲክ ስትሮንግ ኢምፖርታንስ። እነዚህ ጠቃሚ የሆኑ ላይኖች ወይንም ጠቃሚ ናቸው ምንላቸውን ነገሮች አስምረን ማለፍ አለብን ምንላቸው ነገሮች ላይ የምንጠቀመው ስትሮንግ የሚለውን ኤለመንት ነው ማለት ነው። አሁን ላሳያችሁ ኮፒ አድርጌ እዚሁ ጋር በቀጣይነት ፔስት ላድርገውና ሴቭ አድርገው እነዚህን ልቀንሳቸው። እሺ ይኸው ኦኬ ዚስ ቴክስት ኢዝ ቦልድ ዚስ ቴክስት ኢዝ ስትሮንግ ሶ ምን እንትን ይላል ብሬክ የሚለውን ታግ አልተጠቀምንም። ምንድነው የኔክስት ላይን እንዲሄድ የምንጠቀመው ታግ ነው ይጠቅመናል። እዚህ ላይ እንጠቀማለን። ዚስ ቴክስት ኢዝ ቦልድ ዚስ ቴክስት ኢዝ ስትሮንግ። ልዩነቱ ምንድነው? እዚህ ጋር ሁለቱም አይታችሁ ከሆነ ቦልድ እና ስትሮንግ ተመሳሳይ እንትን ያወጡት ግን ምን ልዩነት አለ? የሚኒንግ ልዩነት አላቸው። ስትሮንግ የምንጠቀመው ጠቃሚ ለሆነ ነገር ይጠቅማል የምናስባቸው በዌብሳይታችን ላይ ጠቃሚ ነገር ማለፍ የሌለባችሁ ነገር ብለን የምንጽፋቸው ነገሮች አሪፍ እንደዛ ነው ብለን የምናስበውን ነገር በስትሮንግ ኤለመንት ወይም ስትሮንግ ታግ ነው የምንጠቀመው። የቦልድ ያው ልክ ኖርማሊ ቴክስታችን ቦልድ ሆኖ መታየት አለበት ብለን የምናስብ አይነቶችን ቴክስቶች ቦልድ ቢታግ እንጠቀማለን። የሚኒንግ ልዩነት ያላቸው ግን አንድ አይነት ናቸው። እንዳልኩ ፖፕአፕ ወይም ረን ስናደርገው ይመጣልኝ አንድ አይነት እንትን ነው፣ ግን ሚኒንግ ላይ ይለያያል። ሚኒንግ ላይ ስለሚለያይ እኛ ኖርማሊ የምንጠቀመው ስትሮንግ ፎር ኢምፖርታንት ቴክስትስ we used strong element or strong tag ማለት ነው። HTML I and EM elements እነዚህም ተመሳሳይነት አላቸው፣ ግን ምንድነው ልዩነታቸው? የሚኒንግ ልዩነት አላቸው ማለት ነው። HTML I element defines italic text። አሁን ኢታሊክ አሁን ወርድ ላይ ኢታሊክ ቴክስት ስናደርግ እንዴት ነው የሚሆነው? ቴክስቱ የሆነ ሰያፍ ነገር የሆነ ቴክስት ነው የሚሆነው። እንደዚህ ልክ ዌብሳይታችን ላይ የምንጠቀመው የምንፈልገውን አይነት ቴክስታችንን ኢታሊክ እንዲሆን ከፈለግን አይ የሚለውን ታግ ወይም አይ የሚለውን ኤለመንት ነው የምንጠቀመው ማለት ነው። አሁን ለምሳሌ እዚህ ጋር ላሳያችሁ ምን አይነት ቴክስት ኢታሊክ የምትለውን ፓርት ልውሰድና ኮፒ አድርጌ ኦኬ እዚህ ጋር ቢአር ታግ ልጠቀምና ፔስት ላድርገው። እዛን ሴቭ ሪፍሬሽ እናድርገው ዌብሳይታችንን። ያ ሉክ ሄር ዚስ ቴክስት ኢዝ ኢታሊክ ይላል። ኢታሊክ የምንለው አይታችሁ ከሆነ ዚስ ቴክስት ኢዝ ቦልድ ዚስ ቴክስት ኢዝ ስትሮንግ ከሚለው ለየት ተብሎ በኢታሊክ ፎርም ነው የመጣው። የቴክስት አቀማመጡን አይታችኋል። አይ የምንለው ኤለመንት ለዚህ ነው ጥቅሙ ማለት ነው። then the HTML EM element define emphasized text። ልዩነቱ እዚህ ጋር የኢኤም ጥቅሙ emphasized text ለሆነ ነገር ብቻ ነው የሚጠቀማቸው፣ ግን ዲስፕሌይ ሲሆን አንድ አይነት እንትን ያላቸው ተመሳሳይ ነው። ግን ይሄም emphasized ለሆነ ቴክስታችን emphasized የሚያደርግ መልእክት ካለው ወይንም የሚሆን ከሆነ ምን ነው የምንጠቀመው ማለት ነው? ኢኤም ታግን ነው የምንጠቀመው ማለት ነው። ተመሳሳይነት ቢኖራቸውም እኛ በሚኒንግ ደረጃ ባኪንዱን ስናይ ወይንም ከጀርባ ያለውን ነገር ስናይ
ጥቅሙ ምንድነው የሚለው ላይ ስንመጣ emphasized for em we used for emphasized text ለኤምፋሳይዝድ ቴክስት ለሆኑ ነው የምንጠቀማቸው። አንድ አይነት እንትን ያላቸው ግን this text is bold we used bold if we want our text would be bold ከሆነ bold እንዲሆንልን ከፈለግ ቢ የሚለውን ታግ እንጠቀማለን። this text is strong ምን ከሆነ ማለት ነው ቴክስታችን ኢምፖርታንት ነገር ኢምፖርታንት ማለት በጣም የሆነ ነገር የሚያስተላልፍልን ከሆነ ስትሮንግ ታግ እንጠቀማለን ማለት ነው። ኢታሊክ እንዲሆንልን ከፈለግን ደግሞ ጀስት ኢታሊክ አይ ኤሌመንት ወይም አይ እንትን እንጠቀማለን ማለት ነው። this text is emphasized ይሄ ደግሞ የምንጠቀመው ቴክስታችን emphasized ማለት emphasized አዋን ቴክስት የሆነ ነገርን emphasized የሚያደርግልን ከሆነ የሆነ ወርድን emphasized ስለዛ ወርድ የሚያደርግልን ከሆነ ምን ነው የምንጠቀመው emphasize em የሚለውን ታግ ማለት ነው የምንጠቀመው። ኖቲስ ይላል ኖትስ browsers display strong as b and em as I አይታችኋል። however there is difference in meaning of the tags ይላል። በምን አለው በምን ልዩነት አለው meaning of ልዩነት አላቸው። b and I defines bold and italic b bold I ደግሞ italic ቴክስቶችን but strong እና em means that the text is important እነዚህ ምን ነው ስለ ቴክስቱ ቦልድነት እና ኢታሊክነት እነዚህ ግን የቴክስቱ ጥቅምነትን ወይንም ኢምፖርታንሱን ይገልጹናል። ጥቅም አለው means that the text is important we use strong and em if our text is important. The next one is XML small elements. The XML small element defines small text. ይሄ ቴክስታችን አሁን ለምሳሌ ያነሰ ከምንፈልገው በታች እንዲሆንልን ከፈለግ ስሞል ቴክስትን እንጠቀማለን። አሁን ለምሳሌ እዚህ ጋር h2 ሄዲንግ 2 ማለት በጣም ከፍ ያለ ሆኖ ሄዲንግ 1 የሚያንስ ሆኖ በውስጡ ያለውን ስሞል የምትለው ግን ከሱ በጣም ያነሰች ሆና ነው የምትገኘው። አሁን ይሄን በብራውዘር ላይ ላሳያችሁ ረን እያደረኩኝ ማለት ነው። ኦኬ ሴቭ ላድርገውና ዌብሳይት ረን እሺ ኦኬ ኤችቲኤምኤል ያው እዚህ ጋር ኤችቲኤምኤል እና ፎርማቲንግ የሚሉት ሄዲንግ ቱ ናቸው። በሄዲንግ ቱ ስር ነው የሚሉት ግን እቺ ስሞል የምትለው ስሞል የምትለው ኮንተንት በምን ታግ ነው ወይም በምን ኤሌመንት ነው ኢምቤድ የሆነችው በስሞል በሚለው ኤሌመንት ነው ኢምቤድ የሆነችው። አያችሁ ስሞል በሚለው ይሄን ቴክስት እንቀይረውና ሜቢ this text is smaller than heading 2 heading 2 ይኸው HTML this text is smaller than heading 2 ይህችኛው ፓርት በምንድነው ስሞል የሚለውን ኤሌመንት ወይንም ታግ ስንጠቀም ነው እንደዚህ የሚሆነው ማለት ነው። እነዚህ ሄዲንግ 1 እና ሄዲንግ 2 ናቸው። HTML እና ፎርማት የሚለው ሄዲንግ 2 ነው እና በቀላሉ እንደዚህ ለመጠቀም ነው። ሌላው HTML ማርክ ኤሌመንት ወይንም ማርክ ታግ የሚባለው ምንድነው በኤሌመንት ወይ ኮንተንታችን ውስጥ የሆነ ማርክድ የሆነ ቴክስት እንዲኖር ከፈለግን ማርክ የሚለውን ኤሌመንት እንጠቀማለን። እሺ ኦኬ ኮፒ አድርጉና እዚህ ጋር ላሳያችሁ።
ነገር ተደጋገመች በጣም ቦሪንግ እንዳይሆንባችሁ። ይኸው ማርክድ ኤችቲኤምኤል ማርክድ ፎርማቲንግ ምንድን ነው? እቺ ማርክ የምትለው ታግ ውስጥ ያለችው ማርክድ የምትለው ኮንተንት ምን ሆናለች? ማርክድ ሆናለች። ግን ኤችቲኤምኤልን ፎርማቲንግ ኖርማል ምንድነው? ኖርማል ቴክስት ነው። በቃ ማርክድ የምትለው ማርክድ ሆናለች። በምን ታግ? ይሄን ኢለመንት በመጠቀም ማለት ነው። ማርክ የሚለውን ኢለመንት በመጠቀም ኦኬ። በላይኛው ደግሞ ኤችቲኤምኤል ዲኢኤል ኢለመንት ወይም ዲሌት ታግ እንለዋለን። ምንድነው? በቴክስታችን ውስጥ ዲሌትድ ወይም ሪሙቭድ የሆነ ኢለመንት ቴክስትን ለማሳየት የምንጠቀምበት ነው። እዚህ ላይ ረን አድርጌ ላሳያችሁ። ያው ወይም እዛው ኮፒ ላድርጋላችሁ እንደለመድ ነው። ኮፒ አድርጌ ላሳያችሁ። ኮፒ ሪሙቭ ላድርገውና ፔስት ላድርገው። ያው እንደምታዩት ብሉ የምትለው ማይ ፋቮራይት ከለር ኢዝ ብሉ ሬድ ይላል። ብሉ የምትባለው ተሰርዛ ምንድነው ያለው? ሬድ ነው። ምን ብሉ ሪሙቭ ነው ማለት ነው። ደልት ሪሙቭ አድርገነዋል። ኤችቲኤምኤል ኢንስ ኤሌመንት አይኤንኤስ ምንድነው? ይሄ በኤሌመንታችን ውስጥ ወይንም በኮንተንቱ ወይም በቴክስታችን ውስጥ ኢንሰርትድ የሆነ ቴክስት ካለ በምን እንጠቀማለን? አይኤንኤስ የሚለውን ኤሌመንት እንጠቀማለን። ይኸው ኮፒ እናድርገውና እዚህ ጋር ልቀጥል። ሴቭ ማይ ፋቮራይት ከለር ኢዝ ሬድ። አሁን ማይ ፋቮራይት ከለር የምትለው ኢንሰርትድ ወይም አንደርላይን ያደርጋታል። ለምንድን ነው? ኢንሰርትድ ኤሌመንት ስለሆነች ማለት ነው። ይሄው ከለር የምትለውን አንደርላይን አድርጎታል። ኢንሰርትድ የሆነች ናት። ኢንሰርትድ የሆነ ቴክስትን ለመጠቀም ለማሳየት ምን እንጠቀማለን? ኢንስ የሚለውን ኤሌመንት እንጠቀማለን። ኢንስ የሚለውን ኤሌመንት ማለት ነው። ሌላኛው ደግሞ ኤችቲኤምኤል ሰብ ኤሌመንት ወይም ሰብስክሪፕትድ ማለት ከቴክስታችን ውስጥ ዝቅ ብሎ እንዲታይ ወይም ዝቅ ብሎ እንዲቀመጥ የምንፈልገውን ቴክስት በምን ታግ በምን ኤሌመንት እናስቀምጠዋለን? በሰብ በሚለው ማለት ነው። እሺ ኦኬ፣ እዚህ ጋር አስገባውና ሴቭ አድርጌ አሁን ሰብስክሪፕትድ የምትለዋ ታግ ኤሌመንት በሰብ በሚለው ታግ ኢምቤድ ሆኗል። ስናው እንትን ረን ስናደርገው አይታችኋል። ዚስ ሰብስክሪፕትድ ቴክስት ሰብስክሪፕትድ የምትለው ከኖርማል ቴክስቱ ዝቅ ብላ ነው ያለችው። ይሄን ለማሳየት ነው። ዝቅ እንዲል የምንፈልጋቸው ቴክስቶች ካሉ ለማሳየት ይሄን ሰብ የሚለውን ታግ እንጠቀማለን ማለት ነው። ሌላኛው ደግሞ የዚህኛው ተቃራኒ የሰብ ተቃራኒ ያለ ሱፐርስክሪፕትድ አናት ላይ የኤሌመንታዊ ቴክስታችን አናት ላይ ቁጭ እንዲቀመጥ የምንፈልግ አይነት ቴክስት ከሆነ ሱፐር ስክሪፕትድ የሚለውን ታግ ወይም ሱፕ የሚለውን ታግ እንጠቀማለን። እዚሁ ላይ ሰብ የሚለውን ኤስዩቢ የሚለውን ኤስዩፒ እናደርገውና ዘን ይሄን እዚህ ጋር ያለችውን ፒ እናደርግና ሴቭ እናደርገዋለን። ከዛ ረን ስናደርገው ይሄው ሱፐር ስክሪፕትድ የምትለው ታግ ኤሌመንት ወይም ቴክስት ከዚስ ከሚለው በላይ እና ቴክስት ከሚለው በላይ ሆናለች። እንደዚህ እንዲሆን የምንፈልገውን ቴክስት ሱፐር ስክሪፕትድ ወይም ሱፕ የሚለውን ኤሌመንት እንጠቀማለን ማለት ነው። ኦኬ፣ ለዛሬ ወይንም በዚህኛው ቪዲዮ ፓርት 3 ብዬ ያቀረብኩላችሁ ይሄንን ይመስላል። በቀጣይ እስክንገናኝ ባይ ባይ።